በኢትዮጵያ 23 ሚሊዮን ዜጎች በተለያዩ ምክንያቶች ከቤት ትምረታቸው ተፈናቅለው እንደሚገኙ የሲቪል ማህበረሰብ ድርጅቶች አለም አቀፉ የስደተኞች ተቋም ያወጣውን ሪፖርት ዋቢ በማድረግ አስታወቀ የሲቪል ማህበራቱ ይህንን ያስታወቁት በኢትዮጵያ በዜጎች ላይ የደረሱ ያለው ጉዳት እየጨመረ ሄዷል በማለት በሀገሪቱ በተደጋጋሚ እየተከሰቱ ያሉ ችግሮች ይቆሙ ዘንድ ለመንግስት ለዓለም አቀፋዊ እርዳታ ድርጅቶች እንዲሁም ደግሞ ለመገናኛ ብዙሀን ለጥቃቶቹ የዘላቂ መፍትሄ ጥሪ ባቀረቡበት የጋራ መግለጫቸው ነው በመግለጫው በተደጋጋሚ እየተከሰቱ ነው ለሚሏቸው ችግሮች እንደማሳያ በቅርቡ በአማራና በኦሮሚያ እንዲሁም ደግሞ በቤኒሻንጉል ጉሙዝ ና በትግራይ ብሎም በደቡብ ክልሎች በተለይም በቅርቡ በአማራ ክልል በሰሜን ሸዋ በአጣዬ ና አካባቢው የደረሱ ማንነትን መሰረት ያደረጉ ጥቃቶችንም አንስተዋል በዚህም መንግስት የዜጎችን እንደነነት የመጠበቅ ኃላፊነት ስላለበት አስፈላጊውን ጥበቃ ለዜጎች እንዲሰጥ ለተፈጸሙ ጥቃቶች መንግስት ተጠያቂነትን እንዲያደርግ ብሎም ደግሞ ችግሮች ከመከሰታቸው በፊት ሰላማዊ የግጭት መፍቻ ስልቶችን እንዲዘረጋ እንዲሁም ደግሞ ግጭቶች ከመከሰታቸው በፊት ቀድሞ ምላሽ እንዲሰጥና ሌሎችም ጥሪዎችን ለእነዚህና መሰል ችግሮች መፍትሄ የሆን ዘንድ የሲቪል ማህበራቱ መፍትሄ የሚሉትን ጥሪ ለመንግስት አቅርበዋል በግብርናው ዘርፍ ባለፉት ሶስት ዓመታት ለ41 ሚሊዮን ዜጎች የሥራ ዕድል መፍጠር መቻሉን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል ጠቅላይ ሚኒስትሩ በይፋዊ የማኅበራት ስስር ገጻቸው ባወጡት መረጃ እንዳመለከቱት በግብርናው ዘርፍ በሶስት ዓመታቱ ከተፈጠረ 61 በመቶ ቋሚና ጊዜያዊ የሥራ ዕድል መካከል 21 በመቶ በኢንዱስትሪው ዘርፍ 18 በመቶ ደግሞ በአገልግሎት ዘርፍ መሆኑም ተገልጿል በገበያ ምር የግብርና ልማት አሰራር አጠናክሮ ለመተግበር እንዲያግዝ ገበያ ምር ኩታ ገጠም እርሻ ልማት ልማት በ3.2 ሚሊዮን ሄክታር ላይ አስር ሰብል ምርት አይነቶች በአራት ክልሎች እየተሄደ እንደሚገኝም ነው የገለጹት የደጋማ አካባቢ የተሻሻለ ላይ ስንዴ ምርትና ምርታ ማነት በቴክኖሎጂ አጠቃቅምና በአሲዳ ማነት የተበላሹ የስንዴ መሬት በማከም የሚከናወን እንደሆነና በምርቱ ዘመኑ 90 ሄክታር የስንዴ መሬት በነዚህ አሰራሮች የለማ ሲሆን ይህም በአጠቃላይ ሀገራዊ ስንዴ ምርታማነት ላይ የ1385 በመቶ እድገት ማስመዝገብ መቻሉን ጠቅላይ ሚኒስትሩ ባወጡ ባወጡት መረጃ ላይ ተመልክቷል የአፍሪካ ህብረት የ2021 የአፍሪካ ቀንን አስመልክቶ ለ15 ቀናት የሚቀው የዲጂታል ቅስቀሳ መርሃ ግብር አዘጋጅቷል ሃሽታግ አይአም አፍሪካን ወይንም ደግሞ እኔ አፍሪካ ነኝ በሚል ለሚቀጥሉት 15 ቀናት በዲጂታል አማካኝነት የሚካሄደው መራህ ግብር ላይ በአፍሪካ የሚገኙ ወጣቶችን ይህንኑ በማስተጋባት መነቃቃትን ለመፍጠር እንደሚጠቅም የአፍሪካ ህብረት አስታውቋል ቲክቶክ በተሰኘው የቪዲዮ ማጋሪያ ገጽ አማካኝነት የሚከናወነው ይህ መራህ ግብር የአፍሪካን ስነ ጥበብ ባህልና ቅርስን በማስተዋወቅ በአፍሪካና በሌሎች ሀገራት የሚኖሩ የአህጉሪቷ ወጣቶች ያላቸው የተለያዩ ማንነቶች የፈጠራ ችሎታቸውን እንዲያሳዩ እንደሚረዳም ነው የተገለጸው በቲክቶክ ጥሩ አፍሪካን አስተዋውቀዋል የተባሉትም ተመርጠው ቪዲዮቸው በትሬስ ቲቪ እንደሚተላለፍም ተገልጿል የአፍሪካ ቀነን አስመልክቶ የተዘጋጀው ይህ መርሃ ግብርም በተያዘው የአውሮፓውያኑ 221 ለ1 ሚሊዮን የአፍሪካ ወጣቶች በትምህርት በስራና የስራ ፈጣሪነት እንዲሁም ደግሞ በሌሎች መስኮች እድሎችን መፍጠር የሚል ራእይ ማንገቡም ተመልክቷል ባለፈው አመት ከተተከለው ችግኝ በመጀመሪያ ዙር በተደረገው ጥናት 85 በመቶ መጽደቁን በአካባቢ ደንና የአየር ንብረት ለውጥ ኮሚሽን አስታውቋል ኮሚሽኑ ለኢዚያ እንደገለጹት የሁለተኛው ዙር ሪፖርት አለመድረሱን ከክልሎች መረጃው ሲቀርብ መረጃውን እንደሚገልጹም ተናግረዋል በኢትዮጵያ የተሰራው ባለው የአረንጓዴ አሻራ መርሃ ግብር ህዝቡን በማሳተፍ 20 ቢሊዮን ችግኝ ለመትከል ታቅደው እየተሰራ መሆኑን ኮሚሽኑ የገለጹ ሲሆን እስካሁን ከ9 ቢሊዮን በላይ ችግኝ መተከል መቻሉንም አመልክተዋል ኮሚሽኑ አክለውም በአሁኑ ዓመትም በሀገር አቀፍ ደረጃ ለመትከል ከታቀደው 6 ቢሊየን ችግኝ ውስጥ 58 ቢሊዮን ችግኝ መዘጋጀቱም ተነግሯል በዚህም በመላገሪቱ በሚገኙ 126461 ችግኝ ጣቢያዎች የችግኝ ማፍላት ስራዎች እየተከናወኑ ይገኛልን ብለዋል ለችግኝ ተከላው የሚሆን 19 ሚሊዮን ሄክታር መሬት የተለየ መሆኑን ጠቁመው ዝግጅቱን በመንግስትና በህብረተሰቡ አማካኝነት እየተከናወነም ይገኛል ብለዋል